ውሃ ለሰው ልጅ የህይወት ጉዳይ ነው ሆኖም ግን በመቶ ሚሊዮን የሚቆጠሩ ዜጎች ንጹህ ውሃ እንደማያገኙ የዓለም የጤና ድርጅት መረጃ ያመላክታል በአመት 34 ሚሊዮን የሚሆኑ ዜጎች በውሃ ወለድ በሽታ ህይወታቸውን ያጣሉ የውሃ ወለድ በሽታ በውሃ ጥረት ወይም በውሃ መበከል እንደሚከሰት ከፍተኛ የህብረተሰብ ጤና ባለሙያ የሆኑት ዶክተር አህመድ ከማል ይናገራሉ በተለያየ መልክ በ በባክቴሪያ የተበከለ በቫይረስ እንዲሁም በፕሮቶዛ በሚባሉ በአይን ባይታዩ ጥቃቅን ዋሳኖች ሲበከል የውሃ ወለድ በሽታዎች ሊከሰቱ ይችላሉ እና እንደሚታወቀው በአለማችን ላይ የመጠጧ የሚይዘው ክፍል በጣም አነስተኛ በመሆኑ የሰው ልጅ እንደ ውሃን እንደ መብት ማግኘት እንዳለበት ይታመናል ሆኖም ግን ውሃ በተለያየ መልኩ ይበከልና ለበሽታ ይዳርገዋል እንዲሁም እድሜያቸው ከአምስት ዓመት የሆኑ ህጻናቶች ከአስር ሞት ዘጠኙ ከውሃ ጋር በተያያዘ ችግር የሚመጣ ነው እና ውሃ ወለድ በሽታ ከፍተኛውን መጠን ይይዛል ከበሽታዎች ማለት ነው ጥናቶች እንደሚያመለክቱት ከሁለት ቢሊዮን በላይ ሰዎች በተለይም በማደግ ላይ ባሉ ሀገራት የመጠጥ ውሃ ወይም አጥጋቢ የንጽህና መጠበቂያ ሁኔታዎች አያገኙም። ታይፎድ ጃርዲያ ኮሌራ ና ሌሎችም በተበከለ ምግብ ንጹህ ባልሆነ ውሃ በንጽህና ጉድለት ሊከሰት ይችላል በዋናነት በውሃ መበከል የሚመጣ እንዲ እንዳልኩሽ በባክቴሪያ ምክንያት ላይክ እንደ ኮሌራ የሚባለው በዋናነት ጠላፊ ቱከትና ተቅማጥ ተብሎ የሚታወቀው ነው በተጨማሪ ታይፎይድ ፊቨር የሚባለው በታይፎይድ ባክቴሪያ የሚመጣ የውሃ ወለድ በሽታ ነው ሌላው ፕሮቶዛ እንደ አሜባ ያሉ ጃርዲያ የመሳሰሉት በፕሮቶዟ ምክንያት በተበከለ ውሃ የሚመጡ የውሃ ወለድ በሽታ ይባላሉ ከተማው ስናይ የውሃ ወለድ በሽታዎች የሚከሰቱት እንዳልኩሽ የግል ንጽናን አለመጠበቅ ነው በገጠራማ ቦታዎች ላይ ደግሞ የሽንት ቤት ከብቶች በውሃ ዳር አካባቢ ስለ ስለሚጥሉ ሰዎችም የሚጸዳዱባቸው ቦታዎች ላይ በጎርፍ ታጥቦ ወንዞች ውስጥ እንደ ልብ ስለሚገባ ያያ ሊያስከትል ይችላል እንደ ባለሙያው ገለጻ በተለይም በክረምት ወቅት የውሃ ወለድ በሽታ ተጋላጭነት የሚጨምርበት ወቅት በመሆኑ ጥንቃቄ ማድረግ አስፈላጊ እንደሆነም ተገልጿል እነዚህ ከክረምት ወር ጋር ተያይዘው የሚመጡ የውሃ ወለድ በሽታዎች ናቸው እና በደረቅ ሰዓት ደግሞ እንግዲህ የውሃ አጥረት በሚኖርባቸው ጊዜያቶች ቅድም እንደጠቀስ ነው እንዳልኮሽ እንደ ትራኮማ በህፃናቶች ላይ በውሃ አጥረት ምክንያት የሚመጡበትም አጋጣሚ አለ እና ሞር የክረምት ውሃ በትክክለኛ ከውሃ ወለድ በሽታ የምንለው በክረምት ሰዓት በጎርፍ ምክንያት የሚመጡ ናቸው ያው አብዛኛው ህብረተሰብ ከንጽና አጠቃቀም ጋር ላይ ሽንት ቤት አጠቃቀማችን መንገድ ላይ የምንጸዳዳ ከሆነ በዛ በጎርፍ ሰዓት ላይ እነዚህ በሰውነት ውስጥ ያሉ ጎጂ ባክቴሪያዎች ወደ ሌላው ሰው በቀላሉ በጎርፎ እየታጠቡ የመጠጥ ውሃንም ሊበክሉ ይችላሉ የውሃ ወለድ በሽታ እንዳይከሰት የግል እንዲሁም የአካባቢ ንጽህና አስፈላጊ መሆኑን ባለሙያው ጠቁመዋል ስንታጠብ ደግሞ በውሃ ብቻ ሲሆን በሳሙና መሆን አለበት በሳሙናም ስንታጠብ ትክክለኛውን የእጅ አስተጣጠብ ሙሉ እጃችንን መታጠብ ይኖርብናል እና በዋናነት የምንከላከለው እጅን በመታጠብ ነው አንድ ሁለት ውሃውን የተበከለ ውሃ መስሎ የሚታየንን የውሃ ማከሚያ መድኃኒቶች አሉ እነዛን ውሃ ማከሚያ መድኃኒቶች መጠቀም ይቻላል ሌላው በቀላሉ ቤት ውስጥም እነዛ መድኃኒቶች በማይገኙበት ቦታ ውሃን አፍልቶ አቀዝቅዞ የመጠጥ ውሃን መጠቀም ይቻላል በዛ መልኩ መከላከል ይቻላል ያኗኗር ዘቢያችን እንግዲህ ስናይ? የውሃ ወለድ በሽታዎች የሚከሰቱት እንዳልኩሽ ባክቴሪያ ናቸው የባክቴሪያ መድኃኒቶችን በህክምና ቦታ ከተመረመሩ በኋላ መውሰድ ይቻላል